ሰላም ጤና ይስጥልኝ እንዴት ናችሁ የአቡጊዳ ቤተሰቦች ቴዲ ነኝ ከአቡጊዳ ሚዲያ በዛሬው ፕሮግራማችን እንግዲህ በበርካታ የቻናል የተከታዮች ጥያቄ መሰረት እንዴት አድርገን እጅግ በጣም በቀላሉ በስልካችን ላይ ተሳስተን የሚሆን አውቀን ያጠፋናቸውን ቪዲዮዎች ፎቶዎች ሙዚቃዎች እንደዚህም ፋይሎችን እጅግ በጣም በቀላሉ እንዴት አድርገን መመለስ እንደምንችል አሳያችኋለሁ ዛሬ የማሳያችሁ አፕሊኬሽን ከአመታት በፊት ያጠፋናቸውን ፋይሎችም ጭምር ሪከቨር ማድረግ ወይም መመለስ የሚችል እጅግ በጣም አስገራሚ የአለማችን ምርጡ አፕሊኬሽን ነው ክብሮኒ ቻናል የተከታዮች ቀድም እንግዲህ መግቢያ ላይ እንዳልኳችሁ ዛሬ እጅግ በጣም አስገራሚ የአለማችን ምርጡን አፕሊኬሽን ለማሳያችሁ ዩህ አፕሊኬሽን ዳምስተር ይባላል በጣም እጅግ በጣም ወሳኝ አፕሊኬሽን ነው ያው መግቢያ ላይ እንዳልኳችሁ እንግዲህ ተሳስተን ያጠፋናቸውን ቪዲዮዎች ፋይሎች እንደዚሁ ሙዚቃዎች እንደዚሁም የተለያየ አይነት ዶክመንቶችን ሪከቨር ማድረግ ወይም መመለስ የሚያስችለን ምርጥ አፕሊኬሽን ነው አፕሊኬሽኑ ፕሌይ ስቶር ላይ ይገኛል ፕሌይ ስቶር ላይ የምታወርዱት ግን በደንብ አሪፍ አይደለም የሚሰራው ዛሬ እኔ የገዛውትን ምርጥ አፕሊኬሽን ወይም ፉል ቨርዥኑን እሰጣቸዋለሁ ማለት ነው እኔ የገዛውት የፕሪሚየር የሚባለው ቨርዥን ነው የመጨረሻው የአፕሊኬሽኑን ሙሉ አቅሙን መጠቀም የሚያስችል አፕሊኬሽን ነው ስለዚህ እኔ የገዛውትን አፕሊኬሽን ዛሬ ለእናንተ እሰጣቸዋለሁ ማለት ነው በመጀመሪያ እስቲ አፕሊኬሽኑን እንዴት ነው የምንጭነው እንዴት ነው የምንጠቀመውስ የሚለውን እንመለከታለን ከዛ በፊት ግን ለዚህ አስተማሪና ቁም ነገር አዘር ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ ይሄንን ቪዲዮ ላይክ ማድረጉት አሁን ወደ ጉዳያችን እንገባለን አፕሊኬሽኑን እንግዲህ ኬት እንደምታገኙ መጨረሻ ላይ ምነግራችሁናል በመጀመሪያ እኔ ዳውንሎድ ስላረኩት ወይስ የገዛውት ስላለ እሱን ኢንስታል አረጋዋለሁ ማለት ነው ስለዚህ አፑ ይሄ ነው እንደምትመለከቱት አሁን ኢንስታል ያረኩት ነው የምገኘው ማለት ነው ስለዚህ ዳምስተር ይባላል ብያችኋለሁ አፕሊኬሽኑ ወደ 17 ሜጋባይት ነች ትንሽ ፋይል ነች ስለዚህ እጅግ በጣም በቀላሉ ነው እንግዲህ እነዚህ ነገሮች ሪከቨር ማድረግ የምንችለው ማለት ነው እንደምታዩት አፕሊኬሽኑ በሚገባ ተጭኗል ማለት ነው ስለዚህ አሁን አፕሊኬሽናችንን እንከፍተዋለን እንደምትመለከቱት አፕሊኬሽኑን እየከፈትኩት ነው የምገኘው እንደምትመለከቱት ፕሪሚየር ቨርዥን እና ቤዚክ ቨርዥኑ ሲሆን ልዩነቱ ይሄ ነው እንደምታዩት ፕሪሚየር ቨርዥን ላይ ያሉት ሁሉንም ነገሮች ማድረግ ይችላል ሪሳይክል ቢን ውስጥ ማስገባት ይችላል ጋለሪ ሪከቨሪ ማድረግ ይችላል ቲሞችን ሪከቨሪ ያደርጋል ክላውድ ላይ ባክአፕ ማድረግ እንችላለን በጣም ወሳኝ ነገር ነው ክላውድ ላይ የምኛም ቪዲዮዎች ፎቶዎቻችንን እንደዚሁም ዶክመንቶቻችንን ክላውድ ላይ ባክአፕ ማድረግ ያስችላል ይሄ አፕሊኬሽን ማለት ነው ሌላው ደግሞ ፓስኮድ አለው ለፓስወርድ ፕሮቴክት ማድረግ እንችላለን ቀጥሎ ደግሞ ዋናው ነገር ብዙዎችን የሚያሰለቸው አፕሊኬሽን ስንጠቀም ማስታወቂያዎች ይሄዳሉ አፕሊኬሽኖች ላይ ይሄ ደግሞ ማስታወቂያ የለውም ይሄ ኖ አድስ የሚለው ቦታ እሱ ነው ማለት ነው ወደ ቤዚክ ውስጥ መጣላችሁ ደግሞ ቤዚክ ላይ ያሉት ምንድናቸው ከፕሌይ ስቶር ላይ ዳውንሎድ የምናደርገው ቨርዥንን የምናገኘው ጥቅም ነው ዛሬ እኔ የምሰጣችሁ ይሄ ፕሪሚየሩን የተገዛውን ወይም ፉል ቨርዥኑን ነው የምሰጣችሁ ስለዚህ ይሄ ቤዚክ ላይ ያሉት እንደምታዩት ሶስቱ ነገር ሮች ብቻ ነው ራይት የሆኑት ሁለቱም በከፊል ነው የሚሰሩት ሌሎቹ ግን ክላውድ ባክአፕ ፓስኮድ እና ኖ አድስ አይካተቱም ማለት ነው እዚህ ላይ ስለዚህ በጣም ፓወርፉል ሶፍትዌር ነው ዛሬ መሰጣችሁ ማለት ነው ስለዚህ አሁን ከዚህ ከታች ያለችዋን ኮንቲኒው ምትሏን እነካታለን ማለት ነው እንደምታዩት ጋለሪውን አክሰስ ላድርገው ያለ ነው ስለዚህ አለው ምትሏን እነካታለን በዚህ አይነት መንገድ ፐርሚሽን መስጠት ይኖርብናል ማለት ነው ስለዚህ አሁን እዚህ ጋር ከታች የምትመለከቷትን ትራይት ናው ምትሏን ስነካት ይህ የምትመለከቱት ነገር ይከፈትልናል እዚህ ጋር እንግዲህ እንደምታዩት 3 አይነት ካታጎሪዎች አሉት image video እና audio ይላል እንደምታዩት ከላይ ስለዚህ እነዚህን ሶስቱ ነገሮች አሁን ስካን ያደርገ እየከፈተልን ነው ማለት ነው እንደምታዩት አሁን 3201 ፎቶዎችን አግኝቻለሁ ቪዲዮ ደግሞ 57 አግኝቻለሁ audio ደግሞ ያለ audio እንደምታዩት ድምጾች ናቸው በጣም እየጨመረ ነው ያለው ስለዚህ ኦልሞስት ወደ 2306 ምናምን አካባቢ ያለ ነው እየጨመረ ነው እንደምትመለከቱት ስለዚህ ብዙ ፋይሎች እያገኘልን ያለው እስቲ ለመሆኑ የኔ የፋይሎች ማስቀመጫው ጋለሪ ቦታ ላይ ምን ያህል ቪዲዮዎችና ፎቶዎች አሉኝ የሚለውን እንመልከት እንደምትመለከቱት ጋለሪውስ ገብቼ አልበሙስ ገብቼ ኦል ለዋለሁኝ እንደምታዩት 17 አይተም ብቻ ነው ያለኝ 17 ነገሮች ብቻ ነው ስልኬ ላይ ያሉት ማለት ነው ፎቶም ቪዲዮም 17 ነገሮች ብቻ ነው ያሉኝ ማለት ነው ግን አሁን የማሳያችሁ አፕሊኬሽን ምን ያህል እንዳገኘልኝ እንመልከት
እንደምትመለከቱት ኢሜጅ ኦልሞስት 3201 ኢሜጅ አግኝቷል ቪዲዮ ደግሞ 57 ቪዲዮዎችን አግኝቷል ኦዲዮ እንደምታዩት ወደ 4100 ማካቢ ያለ እየጨመረ ነው ስለዚህ እነዚህ ሁሉ ፋይሎች ሪከቨር እየተደረጉልኝ ነው ማለት ነው አሁን ኤን ስልክ ከገዛሁት ጊዜ ጀምሮ የጫንኳቸው ፎቶዎችና ቪዲዮዎች ሪከቨር ተደርጓል ማለት ነው እንደምታዩት አሁን ቪዲዮም እየጨመረ ነው ያለው ቪዲዮ ራሱ ኦልሞስት 160 170 180 ያለ ይሄ ነው እንደምታዩት ስለዚህ የተወሰነ ያለ ደቂቃ ስትጠብቁት ስልካችሁ ፋይል መመዝገብ ከጀመረበት ቀን ጀምሮ ያሉትን ቪዲዮዎች ፋይሎችን ሙሉ በሙሉ ሪከቨር ማድረግ ትችላላችሁ ማለት ነው በዚህ አጋጣሚ የተለያዩ ዶክመንቶችን ዶክመንት የሚባሉት እንደነ PDF Word እንደዚሁም የተለያዩ የጽሑፍ ዶክመንቶችንም ሪከቨር ማድረግ የሚያስችል አፕሊኬሽን ነው ይህ አፕሊኬሽን እጅግ በጣም ወሳኝ ነው እንደምታዩት አሁን ኦዲዮቹ ሙዚቃዎች ያጠፋዋቸው ከሰዎች ጋር ቮይስ የተላላኳቸው ኦሬዲ ከጋለሪ ውስጥ ሙሉ ለሙሉ የጠፉ ፋይሎችን ሪከቨር እያረገልኝ ይገኛል ማለት ነው እስቲ አሁን ደግሞ ወደ ቪዲዮስ ወደሚለው ቦታ እንጣ ሪከቨር ያረገልኝ ቪዲዮዎች እንደምትመለከቷቸው የተለያዩ ቪዲዮዎች ሪከቨር እያረገልኝ ያለው ማለት ነው ክብራኔ ቻናል የቤተሰቦች እጅግ በጣም ወሳኝ አፕሊኬሽን ነው የጠፉ ፋይሎችን እንግዲህ ሪከቨር እያደረገ ይገኛል እነዚህ ፋይሎች በተለያዩ ሶሻል ሚዲያዎች ሰዎች ያጋሯቸው ወይም ከተለያየ ሶሻል ሚዲያ ላይ የመጡ ፎቶና ቪዲዮዎች ናቸው ማለት ነው ክብራኔ ቻናላችን ቤተሰቦች ይሄን አፕሊኬሽን የት ነው የምናገኘው ብላችሁ እንዳትጨነቁ ዛሬ እኔ የገዛውትን ወይም ኦንላይን ላይ ኦርደር አድርጌ የገዛውትን አፕሊኬሽን ለእናንተ በነጻ አሰጣችኋለሁ ከታች እንደምትመለከቱት ሪሳይክል ቢን የሚላለ ሪሳይክል ቢን ከዚህ በኋላ ይሄንን አፕሊኬሽን ስልካችሁ ላይ ከጫናችሁት በኋላ ዲሌት የምታረጓቸው ፋይሎች ወይም የምታጠፏቸው ፋይሎች እዚህ አፕሊኬሽን ሲስተም ውስጥ ይቀመጣሉ ማለት ነው። ስለዚህ ይሄ አፕሊኬሽን ከተጫነ በኋላም የምታጠፏቸው ፋይሎች እጅግ በጣም በቀላሉ ሪከቨር ለማድረግ የሚያስችል ሲስተም ነው ከታች ያለው ዲፕ ስካን የሚለው አሁን እንደምትመለከቱት ዲፕ ስካን ያረኩበት ነው ያለው። ስለዚህ ዲፕ ስካን የምትሏን ስነኳት እንደምታዩት በጣም ብዙ ፋይሎችን ሪከቨር በዛው ያረግላችኋል ማለት ነው። ሌላው ደግሞ ሴቲንግ ውስጥ ያሉትን አንዳንድ ነገሮችን እንመልከት። እንደምታዩት ክላውድ ስቶሬጅ የሚላለ እሱ ኦን ካረግ ነው ጂሜላችንን ይጠይቀናል ከዛ ጂሜላችንን ስንሞላ ክላውድ ላይ ወይም ደግሞ ብዙዎቻችሁ እንደምታውቁት ክላውድ ላይ ስቶር ይደረጋል ፋይሎች ስለዚህ ክላውድ ላይ ፋይላችንን ስቶር ለማድረግ ያመቻናል ማለት ነው አውቶ ክሊን የሚባለው ደግሞ ካች ላይ ያሉ ፋይሎችን ክሊር እንዲያደርግልን ነው ሎክ ስክሪን የሚለው ደግሞ ስክሪናችሁ ሎክ ከተደረገ በኋላ አክሰስ እንዲያደርግ ወይም ከጀርባ እንዲጫወት የምናደርግበት ቦታ ነው ማለት ነው። ስለዚህ ያው ቲሙን መቀየር ቻላችሁ የተለያዩ አይነት ሴቲንጎች አሉት የተለያዩ ቋንቋዎችም አሉት እንደምትፈልጉት መቀየር ትችላላችሁ ማለት ነው። ስለዚህ ክብሮን የቻናላችን ቤተሰቦች በዛሬው ፕሮግራማችን እንግዲህ እጅግ በጣም ምርጡን የዓለማችንን ሪከቨሪ ሶፍትዌር አስተዋውቂያችኋለሁ። ይህንን አፕ የት እንደምታገኙ ነግራችኋለሁ። አሁን ይሄንን አፕ እኔ ኦንላይን ገዝቼ ነው ብያችኋለሁ ፕሌይ ስቶር ላይ የምታገኙት በትክክል ወይም ሙሉ አቅሙን ተጠቅሞ አይሰራም። ስለዚህ ዛሬ እጅግ በጣም በቀላሉ እኔ የቴሌግራም ቻናል ላይ በመግባት በጣም በቀላሉ ዳውንሎድ ማድረግ ትችላላችሁ። የቴሌግራም ሊንክ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ በመግባት በዛውም ጆይን ያረጋችሁ 17 ሜጋባይት ነች ፋይሏን ዳውንሎድ በማድረግ ይሄንን ፕሪሚየር ቨርዥን እየተጠቀማችሁ የምትፈልጉትን ፋይል ሪከቨር ማድረግ ትችላላችሁ ማለት ነው። ክብሮን የቻናላችን ቤተሰቦች የዛሬው ፕሮግራሜን በዚህ አጠናቀቂያለሁ። በሚቀጥለው አስተማሪና ቁም ነገር አዘር ፕሮግራም ይዤላችሁ እስክመጣ ድረስ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ይሄን ቪዲዮ ሼር፣ ላይክ፣ ኮሜንት ማድረግ እንዳትረሱ። በሚቀጥለው ፕሮግራሜ እስከምንገናኝ ቸር ያቆየን።